ጤና ይስጥልኝ ውድ የምርኩዝ ሚዲያ ተከታታዮች እንደምን ከረማችሁ? ሰላም ናችሁ? ሰላማችሁ ብዝዝት ይበል። ወገኖቼ ተመልካቾቼ ዋይፋይ ተጠቃሚ ናችሁ? የግላችሁ ዋይፋይ ያላችሁ በቤታችሁ ወይም በቢሮአችሁ? ይህ ዋይፋይ እየተንቀራፈፈ ያስቸግራችኋል? ምናልባትስ ዋይፋያችሁ ላይ የሚጠቀሙ ሰዎች የበዙባችሁ ማን እንደሆኑም ለማወቅ ተቸግራችኋል? ዋይፋይም በዚህ ምክንያት እየተንቀራፈፈ ተቸግራችኋል? ዛሬ አንድ አፕ ላስተዋውቃችሁ ነው። እስከዛሬ ድረስ ይህን አፕሊኬሽን ካላወቃችሁ ተሸውዳችኋል። ዛሬ ግን እሱን አፕ አስተዋውቃችኋለሁ። በቀላሉ አፕሊኬሽኑ ላይ ማን በእናንተ ዋይፋይ እየተጠቀመ እንደሆነ፣ የዋይፋያችሁን ጤንነት፣ የራውተራችሁን ጤንነት፣ በዋይፋዮች ውስጥ የተደበቀ ካሜራም ካለ በቀላሉ የምትለዩበት አንድ ትንሽዬ አፕሊኬሽን ናት። በስተመጨረሻ ላይ ደግሞ አፕሊኬሽኗን ከየት እንደምታገኙ አሳያችኋለሁ። እስከ መጨረሻ ድረስ ተከታተሉኝ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ። ነባሮችን ደግሞ ላይክ፣ ሼር፣ ኮሜንት በማድረግ ጀምሩ። ወዳችኋለሁ። ተከታተሉ። እንደተለመደው የአፕሊኬሽኗ ስም ፊንግ ትባላለች። ፊንግ ትባላለች። አያችኋት? እዚች ጋር ፊንግ ትባላለች። በጣም ትንሽ አፕሊኬሽን ግን በጣም ስማርት የሆነች አፕሊኬሽን ናት። እሷን አሁን አንድ ጊዜ ክሊክ እናረጋታለን፣ እንከፍታታለን ማለት ነው። አሁን አፕሊኬሽኗን እየከፈተ ነው። እዛ ከዚህ በፊት ልክ ዳውንሎድ ስታደርጉ የመጀመሪያው እንደዚህ ነው የምታገኙት። እዚች ጋር ኔክስት የምትላለች። ኔክስት የምትለዋን ተከፍቱና ትጀምራላችሁ። ከዛ እዚች ጋር ይሄው አያችሁ አግሪ ኤንድ ኮንቲኒዩ የሚል ይመጣላችኋል። እሷን ክሊክ ታረጋላችሁ። ከዛ ሎኬሽን ማብራት ግዴታ ነው። ሎኬሽናችሁን ታበራላችሁ። እዚች ጋር ኦን ኢኔብል ትላላችሁ። ከዛ እዚች ጋር የሚመጣውን አለው ትሉታላችሁ። ከዛ ሳይን ሚ ኢን ይላል። እናንተ አሁን ከፈለጋችሁ አሁን ሳይን ኢን ማድረግ ትችላላችሁ በጎግላችሁ ወይም በፌስቡክ ወይም በኢሜል ሳይን ኢን ማድረግ ትችላላችሁ። ለጊዜው ግን ለዚህ ቱቶሪያል ስል አሁን እዘለዋለሁ። አይ ዊል ቲንክ አባውት ኢት ሎና እዘለዋለሁ። እናንተ ግን በኢሜላችሁ ብዙ ጥቅሞች ስላሉት ሳይን ኢን በሉና ግቡ። በመቀጠል the right tool for you ይላል። ምን help us improve Fing by adapting it to the right audience ይላል። ለትክክለኛ ሰው በትክክል እየተጠቀሙ ነው ወይ ለሚለውን ለማወቅ እዚህ ጋር አራት የተለያዩ እንትኖች ተደርድረዋል። ይሄው ይታያችኋል እነዚህ ጋር ማለት ነው። የመጀመሪያው I am IT professional ይላል። I am confident with the technology ይላል። ሶስተኛው I usually handle technology at home or office ይላል። አራተኛው I mainly look for help with technology ይላል። አሁን እሱን እኔ ለምሳሌ እኔ I am confident with technology ይላል ወይ ደግሞ I mainly looking for help with technology ይላል። እሱን የመጨረሻውን በቴክኖሎጂ ተጠቅሜ እርዳታ ለማግኘት እፈልጋለሁ የሚለውን የአራተኛውን ክሊክ አረኩኝ ገባ ማለት ነው። ከዛ አሁን ጀመረ። እዚች ጋር እንደምታዩት የመጀመሪያው ቦክስ ላይ የዋይፋይን ስም አምጥቶልኛል። የዋይፋይ ማክ አድሬስ አምጥቶልኛል። እዚህ ጋር ከላይ እንደምትመለከቱት ይኸው እዚች ጋር ኪንግ ኦፍ ኪንግደም ይላል የኔ ዋይፋይ ስም። ኮኔክትድ ቱ ብሎ የማክ አድሬሱን አምጥቶልኛል።
ከዛ ከስር ቀጥሎ ደግሞ ስካን ዲቫይስ ይላል። ይህን ዲቫይስ ስካን አድርግ ይላል። ከዛ ቀጥሎ የፕሮቫይደርን ስም የኢንተርኔት አቅራቢን ስም ይኸው ራሱ አምጥቶልኛል። ኢትዮ ቴሌኮም ይላል። ሎኬሽኑ ኢትዮጵያ ነው ይላል። ከዛ ትንሽ ዝቅ ስል ደግሞ ኢምፕሩቭ ዩር ሴኩሪቲ ይላል። በእርግጥ ነው ይህ በዚህኛው ቨርሽን የለም። በተለይ እነዚህ የፒንግ በገንዘብ የሚገዛ ሌላ አፕሊኬሽን የዚህ ከፍ ያለ የፒንግ አፕሊኬሽን አለ። እሱም ይኸው እነዚህ ሶስቱን ነገሮች እዚህ ጋር ያገኛል። ለምሳሌ ፋይንድ ኦፕን ፖርት ይላል። ራውተር ቨልነራቢሊቲ የራውተራችን ተጋላጭነት እሱንም እስካን አድርጎ ይነግረናል። በዚህ ውስጥ ደግሞ በዋይፋያችን የሚጠቀም ግን የተደበቀ ካሜራው እየቀረጸ ድምጽ እየቀረጸ ቪዲዮ እየቀረጸ ወደ ሌላ ቦታ የሚያስተላልፍ አይነት ከሆነ እሱን ስካን አድርጎ እዚህ ቤት ውስጥ የተደበቀ ካሜራ አለ ብሎ ይነግረኛል። ይህን ሁሉ ጥቅሞች አሉት ፒንግ። የመጀመሪያው ለዛሬ ለእናንተ የሚጠቅመው ማን በርሶ ዋይፋይ እየተጠቀመ ዋይፋዩትን እያጨናነቀ እንዳለ አሁን በቀጥታ የምናይበት እንሄዳለን። ስለዚህ ምንድነው የምናደርገው? የዚች ስካን ዲቫይስ በሚለው እንሄዳለን። ስካን አረኩት። አሁን ስካን አደረገ። አያችሁ፣ ይኸው በኔ ዲቫይስ ይኸው አያችሁ፣ በኔ ዋይፋይ የሚጠቀሙ ይኸው 4 ድብቅ ይኸው የኔን እንትን የሚያደርጉ 3 የዋይፋይ እንትኖች አሉ። እነሱን አንድ ባንድ እናያለን። የመጀመሪያው እንዴት አድርጎ ሊስት እንዲያደርግልን የሚለውን ከስር እዚች አካባቢ ላይ ይኸው ከስር እዚች ጋር ያቀርብልናል። የመጀመሪያው ስሞቹን እንዴት ነው ቀለል ብሎ እንዲነበብልን። ለምሳሌ እኔ በስም በአይፒ አድሬስ በስቴት በስም በቨንደር ማለት በአቅራቢው በማክ አድሬስ ወይም በላስት ቼንጁ ስም ስም ተቀይሮ ከሆነ በሱ ሊስት አድርገ ነው የሚለው። እኔ ግን በስማቸው በቀላሉ በስም ለመለየት እኔ ስም መርጫለሁ። ይኸው እንደዚህ ጋር ደርድሮልኛል። ከዛ ሁለተኛው ላይ ደግሞ ኦንላይን በመሆኑ ኦፍላይን አንሪኮግናይዝ አለርት ኢምፖርታንት ፌቨራይት ይላል። እኔ ኦሉ መርጫለሁ፣ ባለበት እንዲሆንልኝ መርጫለሁ። ይሄኛውም ማለት ነው። እናንተ ከፈለጋችሁ እያንዳንዱን አንድ በአንድ እየከፈታችሁ ለእናንተ የሚመቸውን መምረጥ ትችላላችሁ። ሶስተኛው ይሄንን ስከፍት ስታንዳርድ ይላል፣ ሲምፕሊፋይድ እና ቴክኒካል ይላል። ቴክኒካሉ በተለይ ለቴክኖሎጂ ሰዎች የቴክኖሎጂን በትክክል ሙያቸው ላደረጉ ሰዎች በጣም እያንዳንዱን ዲቴል ነገር ስምን፣ ማክን፣ እንደዚህ አይፒ አድሬስን ሁሉን ነገሮችን አንድ ላይ አጠናክሮ ነው የሚያመጣው። ለኔ ግን ቀላሉ ሲምፕሊፋይድ በሚለው እንዲያመጣልኝ አደርጋለሁ። ከዛ ይህንን ካመጣልኝ በኋላ ከፈለኩኝ እኔ ምንድነው የማደርገው? እቺን የድሌት ምልክቷን ነክቼ እየፈለኩትን አጠፋለሁ ማለት ነው። ነገር ግን ከማጥፋቴ በፊት አንዳንድ ሌሎች ነገሮችን አሳያችኋለሁ። የዲቫይስ ነው። ከዛ ኔትወርክ እዚች ጋር በቤት በኦፊስ በሬንታል በፐብሊክ የተከፋፈሉ ኔትወርኮችን እነሱን ይኸው እዚች ጋር አንድ በአንድ እንትን ማለት እንችላለን። ኤዲት ማድረግ እንችላለን። ዋይፋዩን እያንዳንዱን እዚህ ጋር የራውተር ቨልነራቢሊቲ ፋይንድ ሂደን ካሜራ ማለት የተደበቀ ካሜራ አክሰስ የምናደርግበት ነው። እያንዳንዱን ነገሮች ይኸው አንድ በአንድ ጌትዌይ ዲኤንኤሱ ኔትወርክ ኔሙን እና ወይንም አይፒ አድሬሱን እንዳለ አንድ በአንድ እዚህ ጋር አምጥቶልኛል። ይሄንን እዚች ጋር አይተን ማስተካከል ያለብንን ሁሉ አንድ በአንድ ማስተካከል እንችላለን። ሶስተኛው ማን ነው? የኢንተርኔት አቅራቢ ለሚለው እኔ ምንም ሌላ እንትን ውስጥ ሳልገባ እዚህ ጋር ይደረድርልኛል።
እኔ ግን ከፈለኩኝ እዚች ጋር ኮምፓሪሽን የሚትላለች ለምሳሌ እኛ ሀገር ስለሌለ እኛ አንድ አቅራቢያችን ኢትዮ ቴሌኮም ነው እንደነ ኬንያ ሌሎች ሀገሮች ቢሆኑ ግን የተለያዩ የኢንተርኔት አገልግሎት ወይንም የስልክ አገልግሎት የቴሌኮም አገልግሎት አቅራቢ ድርጅቶች አሉ በፍጥነት ኮምፔር ያደርግልኛል ማለት ነው ስለዚህ ምንድነው ማረጋው ኮምፔር ፕሮቫይደርስ ይላል የትኛው የተሻለ ነው የሚለውን ማለት ነው የተሻለው መርጬ እንድጠቀም የተሻለ ፍጥነት የተሻለ ጥራት የኢንተርኔት አገልግሎት የሚሰጠኝን ያስመርጠኛል ማለት ነው ለጊዜው ግን የኛ ብቸኛው አንድ ለናቱ ኢትዮ ቴሌኮም ነው ያለነው ማንንም ከምን እንደምናማርጥ አላውቅም ለማንኛውም ኮምፔር ብለው ምንም ማመጣም ኦሬዲ ኢትዮ ቴሌኮም ብቻ ነው ዝም ብሎ ይፈልጋል እንጂ ሌላ አማራጭ የለንም ትተን ባክ እለዋለሁ ምክንያቱም ብቸኛ ስለሆነ ማለት ነው ሰርች ቢያረግም ሌላ ምንም የሚያመጣው ነገር የለም ከዛ ወደ ኋላ መለስ ስንልና ስፒድ ቴስት የሚላለ የኛ የገዛ ነው የዋይፋያችን ስፒድ ለምሳሌ 1 ሜግ ሊሆን ይችላል 2 ሜግ ሊሆን ይችላል 3 ሜግ ሊሆን ይችላል ግን ብዙዎች ኮኔክት ሲያደርጉት ስፒዱ ይቀንሳል ስፒዱ ስንት ነው መጀመሪያ እየቀነሰ ነው ብለን ስናይ የመጀመሪያ ሰዎች እየተጠቀሙ የኛን እኛ እንዳንጠቀም ስፒዱን ገለውብን ከሆነ እናያለን ግን እየተጠቀምን ከሆነ ሌሎች ሰዎችን ቢጠቀሙ ማንጎዳ ከሆነ እንተዋለን እኛ ከመጠቀም ካለብን ስፒድ ብዙም ካልነካብን ማለት ነው ግን ቴስት እናረጋግና እዚች ጋር ነው ቴስት እናረጋግና ስፒዱ አፕሎድ ስፒዱ እና ዳውንሎድ ስፒዱ ምን ያህል እንደሆነ ሰርች አድርጎ ይነግረናል መጠቀም ካለብን ራውተራችን ላይ ከማግኘት ካለብን የዋየርለስ ዋይፋይ ስፒድ በታች ከሆነ ሌሎችን ከዋይፋያችን ላይ እንዳይጠቀሙ ብሎክ በማድረግ ኢንተርኔታችንን ሰኪዩር እናደርጋለን ስራችንን እናቀላጥፋለን ማለት ነው ይሄ አፕሊኬሽን በጣም ይጠቅማል ጠቃሚ ነው ይሄው ስፒዱን ሰርች ያደረገ ነው ለምሳሌ እኔ 3 ዲቫይሶች ከኔ ኢንተርኔት ጋር ወይም ከኔ ዲቫይስ ጋር ወይም ከኔ ዋይፋይ ጋር ኮኔክት አድርገዋል ግን እንደዚህ ምን ያህል የኔን 1 ሜጋባይት ነው ብያቸዋለሁ አፕሎድ እና ዳውንሎዱ 1 ሜጋባይት ነው ግን ምን ያህል እየተጠቀምኩ ምን ያህል እየጎዱኝ ነው የሚለውን አሁን ስፒዱን ቴስት አደረግና ስፒዱ በጣም ከደከመብን እነዛን እጄ አጠፋቸዋለሁ ማለት ነው እስቲ ሰርች አድርጎ ይንገረኝ አሁን እያገኘ ነው ልጨርስ ነው ይሄው አሁን ይሄ ዳውንሎዱን እየነገረኝ ነው ዳውንሎዱን የዳውንሎድ ስፒዱ ነው ይሄ አረንጓዴው ዳውንሎድ ስፒዱ ነው ቀጥሎ ደግሞ ሰማያዊው ደግሞ አፕሎድ ስፒዱን ያመጣልኛል እንጠብቀዋለን ሰርች አድርጎ ይጨርስ ይሄ አሁን ማስታወቂያ ምናምን ከስር የሚታዩት የነዚህ ነገሮች ለምሳሌ በአጠቃላይ ኦልሞስት የፍሪ ቨርሽኑ ስለሆነ ነው እናንተ ግን አግንታችሁ ፕሪሚየም ቨርሽኑን ከተጠቀማችሁ ተጨማሪ እዚህ ላይ የማይገኙ ሌሎች ብዙ ጥቅሞችን በዚህ አፕሊኬሽን ማታገኙትን ትጠቀማላችሁ ማስታወቂያም እንደዚህ እየገባ አዛረጋችሁም ለማንኛውም ይሄ የኔ ዳውንሎድ ስፒዱ 0.3 ሜጋባይት ፐር ሰከንድ ነው አፕሎድ ስፒዱ ደግሞ 0.6 ሜጋባይት ፐር ሰከንድ ነው ይሄ ለኔ ለምሳሌ ከዚህ በኋላ እኔ ዩቲዩብ አልጭንም ዩቲዩብ አላይም ደሞም ማክሲመም ቴሌግራም ላይ አንዳንድ ዜናዎችን ባይ ነው ስለዚህ ለኔ በቂ ስለሆነ ሌሎች ጎረቤቶቼ በኔ ኢንተርኔት እየተጠቀሙ ስለሆነ ብሎክ አላረጋቸውም ለዛሬ ትቼ እወጣለሁ በቂ ነው ከዚህ በኋላ ምክንያቱም ለኔ በቂ ነው ከዛ ይሄንን ብዬ
እዚህ ላይ ስለ አፕሊኬሽኑ ያቀረብኩላችሁን እዚህ ላይ አበቃለሁ። በጣም እንደምትጠቀሙበት በጣም ባለሙሉ ተስፋ ነኝ። ከዚህ በኋላ ማንም ያለ ፈቃዳችሁ ወደ ዋይፋያችሁ እየገባ አዛ ያረጋችሁም ነፃ ሆናችሁ ትጠቀማላችሁ። የማትፈልጉትን ከእንትናችሁ ታስወጣላችሁ፣ የምትፈልጉትን ትተዋላችሁ። ማን እየተጠቀመ ማን እንደተጠቀመ በደንብ ታውቃላችሁ። በቀላሉ ዋይፋያችሁን ሰኪዩር አድርጋችሁ መጠቀም ትችላላችሁ። ያ ብቻ ሳይሆን የራሳችሁን የግላችሁን ሴኩሪቲም በድብቅ ካሜራ ተገጥሞባችሁ ያ እየተቀረጸ ወደ ሌላ ቦታ እየሄደ ከሆነ ምስጢራችሁንም ጭምር ትጠብቃላችሁ። ምናልባት ወደ ቀደሙ ሳይኒን ወደምታደርጉበት ቦታ መመለስ ከፈለጋችሁ እቺን የፎቶ ምልክት አይነት ያለባትን እሷን አንዴ ትነካላችሁ። እዛ እሷን ይኸው ሳይኒን ኤንድ ሬጂስተር የምትል ይመጣል። ሳይኒን አድርጋችሁ ሬጂስተር አድርጋችሁ መጠቀም ትችላላችሁ። ይሄንን ብዬ ጨርሳለሁ። እንደምትጠቀሙበት ባለሙሉ ተስፋ ነኝ። ይሄንን ቪዲዮ ከወደዳችሁት ላይክ፣ ሼር በማድረግ እንዲሁም ሰብስክራይብ በማድረግ አበረታቱኝ። በመቀጠል ይሄንን አፕሊኬሽን የት እንደምታገኙ ጠቁማችኋለሁ። ቀጥታ ወደ ፕሌይ ስቶር እንሄዳለን። ፕሌይ ስቶር ላይ ፊንግ ብለን እንሞላለን። ፊንግ ብለን ሰርች ባሩ ላይ እንጽፋለን። ፊንግ ብለን እንጽፋለን። ከዛ እንዲህ ሰርች ስናረግ የመጀመሪያው እንደዚህ ይመጣላችኋል። ይሄው ፊንግ እንቺ ነው የምትመስለው። እኔ ኦልሬዲ ዳውንሎድ ስላደረኩት የኔ ኦፕን ነው የሚለው፣ የእናንተ ኢንስቶል ይላል። በጣም ብዙ ሰዎች ዳውንሎድ ያደረጉትና የሚጠቀሙበት ነው። ከ10 ሚሊዮን ሰው በላይ ይሄው ይታያችኋል። ከ10 ሚሊዮን ሰው በላይ የሚጠቀምበት አፕሊኬሽን ነው። 10 ሚሊዮን ሰው 3+ ሬት ያለው ነው። እናንተም ከፕሌይ ስቶር ላይ ፊንግ ብላችሁ አውርዳችሁ ተጠቀሙበት። ለዛሬ እዚህ ላይ በቃለው። እንደወደዳችሁት እንደተጠቀማችሁበት ደግሞ ብዙ እንደምትጠቀሙበት ተስፋ አደርጋለሁ። በሚቀጥለው በአፕና በኮምፒውተር በሶፍትዌር ቲፕስ ፕሮግራሜ ላይ በሚቀጥለው ቪዲዮ ተመልሼ እመጣለሁ። ለእናንተ ይጠቅማል፣ ያስተምራል፣ ያዝናናል ያልኩትን በምርኩዝ ሚዲያ ላይ በተለያዩ ጊዜ ቪዲዮችን ቀርጬ ከማቅረብ ወደ ኋላ አልልም። ወዳችኋለሁ። ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታቱኝ። እንዲሁም ኮሜንት ላይ ማድረግ ያለብኝን መቀነስ መጨመር ያለብኝን ኮሜንት ላይ በመጻፍ ስለምን ደግሞ እንድሰራላችሁ እንደምትፈልጉ በሕክምና በመዝናኛ እንዲሁም በቴክኖሎጂ ስለምን እንድሰራላችሁ እንደምትፈልጉ ጠቁሙኝ፣ ሀሳብ ስጡኝ። ወዳችኋለሁ። መልካም ጊዜ። ቻው ባይ